سامنتو ياربكان ديسكوراتين يمنت فريوج بتسيني رافيجان على بس جانا هلو بتكبروا إن الذين آمنوا وعملوا الصالحات يهديهم ربهم بإيمانهم تجري <applause> من تحتهم الأنهار في جنات النعيم لا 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 ما تجتا لا الله ترجمهم نزيا يامنون كام يسرو ጌታቸው በእምነታቸው ምክንያት የገነትን መንገድ ይመራቸዋል ከስሮችዋ ወንዞች ይፈሳሉ በመጠቀሚያ ጀነት ውስጥም ይኖራሉ ብቸኛ ከሆነው ከታላቁ አላ በስተቀር በእውነት የሚያመልኩትን አምላክ እንደለ መሰክራለሁ እንዲሁም ነቢያችን መሐመድ አለህ ሰላቱ ወሰላም የሱባሪያ ባሪያና መልክተኛ በመሆናቸውም እመሰክራለሁ ጌታዬ ሆይ በቤተሰቦቻቸው በባልደረቦቻቸው እንዱ በመልካሙ መንገድ እስከ ተከተሏቸው ወይም እስከ አላተ በተከተሏቸው መምናን አዝነትህ ሰላምህና በረከትህ ይውረድ ከዚህም በመቀጠል አላህ አዘ ወጀለ ባሮቹ ለባሮቹ ከቸራቸው ጸጋዎች አንዱ የሰው ልጅ የሚሰራው መልካም ስራ በመጨረሻ ደግ ፍሬ እንዲኖረው ማድረጉ ነው መልካም ውጤታቸው ግለሰቡንና ማህበረሰቡን ከሚያካተቱ ተላላቅ ስራዎች በመጀመሪያ የሚጠቀሰው ደግሞ መልካም ስራ በአላህ አዘ ወጀለ ማመን ነው ሰይድና ጅብሪል አለ ሰላት ሰላም በጠየቃቸው ጊዜ ነቢያችን ለ ላሁ ለ ወሰለም በሙሚን መንፈስ ሊሰፍን ስለሚገባው ትክክለኛ እምነት በአላ በመላእክተኞቹ በመላአኮቹ በመጻሕፍቶቹ እና በመላእክተኞቹ በመጨረሻው ቀን ደግሞም ደግም ሆነ መጥፎ ማንኛውም ተግባር ያአላህ ፍርድ በመሆኑ ማመንህ ነው ብለው ነበር የመለሱት እሱም ኡነት ነው አላቸው የሚያመለክተው እምነት በምላስ የምንናገረው ቃል ሳይሆን በልብ የሚሰርጽ በምላስ የምንገልጸውና በአካላት የምናከናውነው ተግባር መሆኑን ነው ይላሉ ሊቃውንት አሰንል በስሪ የተሰኙት ሊቅ አንተ ሞሚን ነ ሆይ ተብለው በተጠየቁ ጊዜ የሰጡት መልስ እምነት ሲባል ሁለት አይነት ነው በላ በመላኮቹ በመጻፍቱ በመለክተኞቹ በመጨረሻዊቱም ቀን እንዲሁም በጀነት ሙቶ በመነሳት ከሆነ የምትጠይቀኝ አዎ ሙእሚን ነኝ አሉ ነገር ግን የምትጠይቀኝ ትርጉማ ስለምትከተለው አንቀጽ ከሆነ ፍጹም ምእምናን እነዚያ አላህ በተወሳ ጊዜ ልቦቻቸው የሚፈሩት በነሱም ላይ አንቀጾቻችን በተነበቡ ጊዜ እምነታ የምትጨምርላቸው በጌታቸውም ላይ ብቻ የሚመኩ ናቸው እነዚያ ሶላትን ደንቧን አሟልተው የሚሰግዱ ከሰጠናቸውም ሲሳይ የሚለግሱ ናቸው እነዚያ በእውነት አማኞች እነሱ ብቻ ናቸው ስለምትለዋ ከሆነ በአላ ይሁንብኝ እኔ ከነሱ ልሁን አልሁን የማቀው ነገር የለኝም የሚል ነበር እውነተኛ እምነት ማለት የልብም ማዕከላዊ ክፍል የሚነካ መላ መንፈስን የሚገዛ ሲሆን ጠንካራ ተጽዕኖ በመንፈስና በአእምሮ እንዲሁም በግለሰቡና በማኅበረሰቡ ውጫዊ ገጽታው ይንጸባረቃል ከዚህ አይነቱ እውነተኛ እምነት ፍሬዎች አንዱ ለአማኙ የአላ ባሪያ መልካም ስነ ምግባርን የሚያወርስ መሆኑ ነው እምነትና ታማኝነት የማይለያዩ ባለ አንድ ስሩ ለዛፎች ናቸው ነቢያችን አለ ሰላም ወሰላም እንዲህ ይላሉ ታማኝነቱ የጎደለው ሰው እምነት የለውም ቃሉን የማያከብርም ሰው እንደዚሁ ሃይማኖት የለውም ከርሳቸው አለ አይሁድና ሶፍዋን ብን ሱለይም የሚከተለውን አውርተዋል ሰዎች ለነቢያችን አለ ሰላቱ ወሰላም ሙእሚን በቁባቃ የሆናሉ ወይ በማለት ጠየቁ እሳቸውም አሁን በማለት መለሱ እንዲሁም ሙእሚን ንፉግ ይሆናልን ተብለው ቢጠየቁም አሁን አሉ ከዚያም ሙእሚኑ ሸጣም ይሆናል ወይ ተብለው በጠየቁ ጊዜ አይሆንም በማለት መለሱ ወደ እውነት አዘንባ ሃይማኖታችን የመልካም ምግባር የማበጀት የግንባታና የልማት ሃይማኖት ነው ከዚህ የሚጨምር ሰው ካየህ ከሃይማኖት ባድ ነገር የጨመረ መሆኑን እወቅ እውነተኛ ሙእሚን ከደረሰበት መከራ በምንም አይነት ሊያመልጥ የማይችል እንዲሁም ያ ከሱ ያመለጠው መከራ በምንም መልኩ ሊደርስበት የማይችል መሆኑን በእርግጠኝነት ያውቃል በመሆኑም በደስታ ጊዜ ከሚያደርሰው ምስጋና ደረጃ በስቃይ ጊዜ ወደ ትዕግስት እያለምንም ችግር ይሸጋገራል ነቢያችን አለ ሰላት ወሰላም እንዲህ ይላሉ የሙሚን ነገር የሚገርም ነው ነገሩ ሁሉ ለሱ መልካም ነው ያም ነገር ለሙሚን ብቻ እንጂ ለማንም አይሆንም እሱ ደስታ ቢያጋጥመው ያመሰግናል ያም ለሱ መልካም ነገር ነው መከራ ቢደርስበትም ይታገሳል ያም ለሱ መልካም ነገር ነው ከእምነት ፍሬዎች ሌላው ደግሞ አማኙ አጥፊያ አጥያቶችን እንዳይፈጽም የሚጠብቅ መሆኑ ነው ነቢያችን አለ ሰላት ወሰላም እንዲህ ይላሉ ዝሙት የሚሰራ ሰው ዝሙቱን በሚፈጽምበት ወቅት አማኝ ሁኑ አይደለም የሚሰርቅም ሰው እንደዚሁ የሚያሰክርም የሚጠጣ እንደዚሁ ዘራፊም ሰዎች አይናቸውን ወደ ሱ በት ያን ዘረፋውን ሲያነሳ የሚፈጽመው የዘረፋ ተግባር ሙሚን በሚሆንበት ወቅት አይደለም እንደዚሁም እውነተኛ ሙእሚን በማሾፍ በማፌዝን በመጥፎ ጥርጣሬ ሰዎችን ስሜት ከመጉዳት አጥብቆ ይርቃል ይህንን ጉዳይ ታላቁ አላህ ትርጉማ የምትከተለው በሆነችው አንቀጽ አረጋግጦት እናገኛለን እናንተ እያመናችሁ ወይ ወንዶች ከወንዶች አይቀልዱ ከእነርሱ የበለጡ ሊሆን ይከጀላልና ሴቶችም ከሴቶች አይሳለቁ ከእነርሱ የበለጡ ሊሆኑ ይከጀላልና ነፍሶቻችሁን ማታነውሩ በመጥፎ ስሞች አትጠራሩ ከእምነት በኋላ የማመጽህም ከፋ ያልተጸጸተም ሰው እነዚያ እነርሱ ወዳዮች ናቸው እንዲሁም በሌላ ትርጉማ የምትከተለው አንቀጽ ይኸው ተግባር ተንጸባርቆ እናገኛለን እናንተ ያመናችሁ ሆይ ከጥርጣሬ ብዙ ንራቁ ከጥርጣሬ ከፊሉ ኃጢአት ነውና ነውርንም አትከታተሉ ከፊሎቻችሁም ከፊሉን አይማ አንዳችሁ የወንድሙን ስጋ የሞተ ሆኖ ሊበላው ይወዳልን መብላቱን ጠላችሁት ሀሜቱንም ጥሉ አላህንም ፍሩ አላህ ጸጸትን ተቀባይ አዛኝ ድጋፍ ድጋፍና ድል የሌላው ሌላው የእምነት ፍሬ ነው እውነተኛ እምነት አንድን ባሪያ ዘወትር ከአላህ ጋር እንዲሆን ያደርገዋል ይህንንም አላህ ስብሓን ወተላ ትርጉማ የምትከተለው በሆነች አረፍተ ነገር አስፍሮት እናገኛለን አላም ከምምናን ጋር ነው እንዲሁም በሌላ ትርጉማ የምትከተለው በሆነችው አንቀጽ እናንተ ያመናችሁ ሆይ አላህን ሃይማኖቱን ብትረዱ ይረዳችኋል ጫማዎቻችሁንም ያስተካክላል በሌላም አንቀጽ ይህንኑ ተግባር ሆኖ እናገኘዋለን እነዚያ ሰዎች ለእነርሱ ሰዎች ለእናንተ ጦርና ና ፍሯቸው ይሏቸውና ይህም እምነት ይጨምርላቸዋል በቂያችንም አላ ነው ምን ማረ መጠጊያ ያሉ ናቸው ከአላህም በሆነ ጸጋ ችሮታ ክፉ ነገር ያልነካቸው ነው ተመለሱ የአላህም ውደታ ተከተሉ አላህም የታላቅ ችሮታ ባለቤት ነው ከእምነት ፍሬዎች ሌላው ደግሞ አላህ አዘ የዚያን የሙእሚኑን ባሪያ ውደታ በፍረጣት በፍጥረታቱ ዘንድ የሚያደርግ መሆኑ ነው ትክክለኛ ሙእሚን ልዝብ ሰዎች የሚለምድና ሰዎችም የሚለምዱት ነው ይህንንም ጉዳይ ታላቁ አላህ ትርጉማ የምትከተለው በሆነቸው አንቀጽ አስፍሮት እናገኛለን እነዚያ ያመኑና በጎ ስራዎችንም የሰሩ አልራህማን ለእነሱ ደታ ይሰጣቸዋል አንድ እውነተኛ ሙሚን በንጽህ ልቡ ወደ ታላቁ ከዞራ ከዞር አላህ በቀጥታ የሚቀበለው መሆኑን ሊቃውንት ይጠቁማሉ እንዲሁም ነቢያችን አለህ ሰላት ወሰላም ባአወሩት የቁርስ አሀዲስ እንዲ ሲሉ አብራርተውታል አላህ አንድ ባሪያን ሲወድ ይጠራ ጠራና እገሌን ና ውደደው ይለዋል ጅብሪልም ይወደዋል ጅብሪልም በሰማይ ነዋሪዎች ዘንድ አላህ እገሌን ወዶታልና ውደዱ ሲል ጥሪ ያስተላልፋል የሰማይ ሰዎችም ይወዱታል ከዚያም በምድር ለሱ ቅቡልነትን ይቸረዋል በሌላ ቅርስ አዲስም እንዲህ ይላሉ ባሪያዬ ዘወትር በፈቃዱ በሚሰራቸው ኢባዳዎች ወደ እኔ አይቃረብም በዚያ ጥረቱ የምወደው በሆን እንጂ ከወደድኩትም የሚሰማበት መስሚያ የሚያይበት ማያ እንዲሁም በሱ የሚሰራበት እጁና በሱ የሚራመድበት እግሩ ሆነው አለሁ ችግር መወገድና መከራ መነሳት ሌላው የእምነት ፍሬ ነው ነቢያችን አለ ሰላቱ ወሰላም እንዲህ ይላሉ እኔ በአንድ ሰው ላይ ጭንቀት ወይም ከዚያች ከነዚያ ከአለም መከራዎች አንዱ ቢደርስበት ጊዜ ታላቁ አላህን ጸሎት በሚያደርስበት ወቅት መፍትሄ የሚሰጥበትን ነገር ልንገራቸው አሉ ሰዎችም ይንገሩን አሉ ያንም ጊዜም የአሳው ባለቤት ጸሎት ነው አሉና ላኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ምን አልሊሚን የምትለዋን አንቀጽ አነበቡና በመጨረሻም ታላቁ አላህን ትርጉሟ የምትከተለው አንቀጽን አስከትሏል በማለት ለእርሱም ጥሪውን ተቀበል ነው ከጭንቀት አዳን ነው እንደዚሁ ምእምናንን እናድናለን ይህ የታላቁ አላ ጸሎትን መቀበል እና እንዲሁም ደግሞ ምእምናን የዚህ አይነት ተግባር በፈጸሙበት ወቅት አላ ጸሎታቸውን የሚቀበል መሆኑ ለማንኛውም ምእምን የተፈረደ መሆኑ ሊቃውንት ይጠቁማሉ ይህንን ቃሌን ተናገርኩ ለእኔና ለእናንተም ከአላ ዘንድ ምስጋናወይም ምህረትን እለምናለሁ ምስጋና ሁሉ ለአለማቱ ጌታ ለአላህ ይገባው ነቢያችን አለ ሰላቱ ወሰላም በቤተሰቦቻቸውና ባልደረቦቻቸው ያላ ዝነትና ርኅራህ ይውረድ ሙስሊም ወንድሞች ሆይ ከእምነት ደጋግ ፍሬዎች እጅጉን ታላቁ የማህበራዊ ሰላምና ደህንነት የሚረጋግጥ ወይም የሚያረጋግጥ መሆኑ ነው አንድ ትክክለኛ ሙእሚን እምነት በልቡ ሙሉ ለሙሉ ሲደርስ ወይንም ሲሰርጽ የደህንነት እስላምና የመረጋጋት ምንጭ ስለሚሆን ሰዎች በሃይማኖታቸውም ሆነ በንብሮታቸው ሙሉ እምነት ይጥሉበታል አብያችን አለ ሰላቱ ሰላምም እንዲህ ይላሉ ሙስሊም ማለት ያ ሰዎች በምላሱም ሆነ በእጁ ከሚደርስ ተንኮል የማይፈሩ ናቸው ሙእሚን ማለትም ደግሞ ሰዎች በገንዘባቸውም ሆነ በክብራቸው እምነት የሚጥሉበት ነው የእስልምና እምነት ተከታይ ባይሆንም እንኳ በሰላም የሚኖሩ ሰዎችን ሰላም ማደፍረስ በእነሱም ላይ ጥቃት መሰንዘር የስልምና ጸባይ አይደለም ነቢያችን አለ ሰላት ወሰላም እንዲህ ይላሉ ቃል የተጋባን ሰው የገደለ ሰው የጀነትን ጠረን አያገኝም ጠረኗ ከአርባ አመታት ርቀት የሚሸት ሳለ ነቢያችን አለ ሰላቱ ወሰላም ጎረቤቱን የሚጎዳና ቆረቤቱ ጠግቦ ወጥቦ ያደረሰው እምነት እንደሌለው እንዲህ በማለት ገልጸዋል በአላ ይሁንብኝ አላመነም ባላ ይሁንብኝ አላመነም ባላ ይሁንብኝ አላመነም አሉ ያን ጊዜ ማን ነው ሲሉ ሰዎች ጠየቁ እሱ እሳቸውም ቆረቤቱ ከተንኮሉ እያላመነ የሆነ ሰው አሉ በሌላም ሀዲስ ቆረቤቱ ካጠገቡ መራቡን እያወቀ ጠግቦ ያደረሰው በእኔ አላመነም ብለዋል ትክክለኛ እምነት የሚባለው ያ መልካም ለመስራት እንዲሁም ሌሎችን ለማገዝ የሚገፋፋ የሆነው እምነት ነው እሱም የባለቤቱን ጸባይ ያሳምራል የአላ ውዴታን በመፈለግ በእዝነትና በርኅራሄ የተሞላው የፍጥረታት ጋር ግንኙነቱ መልካም እምነትም ጎልቶ ይታያል ይህንንም ጉዳይ ታላቁ አላህ ትርጉማ የምትከተለው በሆነችዋን አንቀጽ አብረርቶታል ምግብንም ከመውደዳቸው ጋራ ለዳ ለየቲምም ለምርኮኛም እንዲሁም ለእስረኛ በላሉ የምናበላችሁ ባላህላ ውደታ ብቻ ነው ከናንተ ዋጋንም ሆነ ማሞገስን አንፈልግም ሌላው ታላቁ የእምነት ፍሬ ደግሞ በመጪው አለም አላህ አዘ ወጀለ ባሮቹ ያዘጋጀው ታላቅ ጸጋና ዘላቂ ደስታ የደስታ የተላ ኑሮ ነው ይህንን ጉዳይ አላህ ስብሓን ወተላ ትርጉማ የምትከተሉ በሆነቸው አንቀጽ አስፍሮታል እነዚያ ያ ምኑና መልካ ምን የሰሩ የስራ ደውስ ገነትን ለእነሱ መስፈሪያ ናቸው በእርሷ ውስጥ ዘውታሪዎች ከርሷ መዛወርን የማይፈልጉ ሲሆኑ መኖሪያቸው ወይም መስፈሪያቸው ትሆናለች ነቢያችን አለ ሰላት ወሰላም አላህ በመጪው አለም ለደጋግባሮቹ አይናይቶት የማያቅና በማንም ሰው ልብ ብሎ የማያቅ ነገር ያዘጋጀ መሆኑን ጠቅሰው ይችን ትርጉማ የምትከተለው የሆነችውን አንቀጽ አንብበዋል ይሰሩትም በነበሩት ለመመንዳት ከአይን መርጊያ ለእነርሱ የተደበቀላቸውን ጸጋ ማንኛቱም ነፍስ አታውቅም እኛ ሁላችንም መተዛዘን መተባበርና የአክብሮት ሉንታ የተሞላበት እምነት እውን ማድረግ እጅግ በጣም ያስፈልገናል ካሰት ከማታለል እንዲሁም ከክህደትና ከአሜት ከበደልም ልንርቅ ይገባል የማንኛውም ሰው ሃይዋማኖትና ህይወት እንዲሁም ንብረቱን የማስከበር ግደታ ያለብን ሲሆን የአገርንም አንድነትና ደህንነት የማስከበር ኃላፊነት ይጠበቅብናል ጌታችን ሆይ እምነትን እንድንወዳ አድርገን በልባችን አውበው ክህደትን ብልሽነትንና አመፅን እንድንጠላም አድርገን ቅንም መንገድ ከሚከተሉት ሰዎችን መካከል አድርገን አገራችንንም ከመጥፎ ነገር ጠብቅልን አሚን